አንድ ሰከንድ አንድ ሰከንድ መርፌ ተወግቼ ለመውጣት ብቻ ነው ይሄን ዝም ብለሽ ዝም ለመለጠፋቸው አንድ መርፌ ተወጋው ወጣው በቃ እሺ ቶሎ ይወጣሉ በቃ አንድ ሰከንድ በቃ ምን እንትና ምንም ጊዜ እኔ አለቆቼ እኮ ስለሚቆጡኝ ነው ቶሎ ወጡ እሺ ፋዘር ወንድ ወንድ ጻፊያት ወንድ ጻፊያት ወንድ ነጭ ወንድ ደናል ደናል ይቷልክ ዶክተሩ ገብቷል እንዴ? ገብቷል። ወደሞ አንዴ ኳንት አንድ ሰከንድ ቶሎ ተወግቼ ለመውጣት። ታልተባለችም እንዴ?